እዚህ አካባቢ የምታያቸው አሁን ቀጥሎ ማሳያችሁ ነዋሪዎች በሙሉ ተቀጣሪ ናቸው። ሲቀጥል ይሄ ደግሞ ቸርቻቸው ነው። እዚህ ጋር የምትሄድ አይገርምም? ለቲያትር ለ24 ሰዓት ቲያትር መቀጠር ግን አያስቅም? ይሄን ደግሞ ምን እንዳለች ብታውቀው፣ የዛሬ 250 ዓመት በፊት የድሮ አባቶቻችን ጥራጥሬዎችንና የምግብ ነክ ነገሮችን ለማቀላቀል የሚጠቀሙበት ነበረ ነው እኮ የምትለ እናቴ። የእንጨቱ ሙቀጫና ዘነዘና አሁንም ድረስ እኛ ቤት አገልግሎት ይሰጣሉ። ወታደራዊ ትርኢት እየተለማመዱበት ነበር ይህን ቦታ። እርግጠኛ ነኝ ታይም ትራቭለር ሲባል ሰምታችሁ ሊሆን ይችላል። በጊዜ ውስጥ መጓዝ ማለት ነው። ወደ ኋላም ወደፊትም ይጓዛል ታይም ትራቭለር። ስለዚህ ዛሬ እኔ እናንተ ተከታዮቼን እዚህ የሁለተኛው ቻናሌን ተከታዮች በሙሉ ይዟችሁ ወደ 200 ዓመት ልጓዝ ነው። ሶኒ ያለሁት ዊሊያምስበርግ ነው። ዊሊያምስበርግ ምንድን ነው ካላችሁ፣ ዛሬ በጣም እስከ ዛሬ በእውነቱ ካቀረብኩት ፕሮግራም በጣም ብዙ ቦታ ተዘዋውሬ ያለሁ፣ በጣም ብዙ ነገር አይቻለሁ። እንደዚህ ደግሞ የመሰጠኝ እስካሁን ድረስ አላገኘሁም። ዊሊያምስበርግ የሚባለው ከተማ እንግዲህ የዛሬ 200 ዓመት ነው የሚወስደው። ምክንያቱም ምንድን ነው ያደረገው የዚህ ሀገር መንግስት፣ የአሜሪካ መንግስት፣ የቀድሞ አሜሪካ በቅኝ ግዛት በነበረችበት ጊዜ ዋና ከተማ የነበረ ነው ይሄ ዊሊያምስበርግ። ከዚያ በኋላ ምንድን ነው ያደረገው መንግስት፣ ይህንን አካባቢ ቦታዎቹን ቤቶቹን ሳያፈርስ ነዋሪ ይቀጥራል። እዚህ አካባቢ የምታያቸው አሁን ቀጥሎ ማሳያችሁ ነዋሪዎች በሙሉ ተቀጣሪ ናቸው። ሲቀጠሩና እዚህ ለመኖሪያ ቤት ሲሰጣቸው ግን መልበስ ያለባቸው፣ መስራት ያለባቸው፣ መናገር ያለባቸው፣ እንቅስቃሴ ማድረግ ያለባቸው ልክ እንደ 18ኛው መቶ ክፍለ ዘመን አሜሪካ በእንግሊዝ ቅኝ ግዛት ስር በነበረችበት ጊዜ። ስለዚህ የሚሰሩት ስራ፣ የሚያደርጉት እንቅስቃሴ፣ የሚሄዱበት ቦታ፣ የሚናገሯቸው ነገሮች፣ የሚለብሱት ልብስ ኤቭሪቲንግ ልክ በ18ኛው መቶ ክፍለ ዘመን እንዳለ አክት ያደርጋሉ ማለት ነው። እንግዲህ የታሪክ ሙዚየም ትጎበኛላችሁ፣ ብዙ ጊዜ ታያላችሁ። በጣም ነው የሚሰለችት የታሪክ ሙዚየሞች፣ ምክንያቱም በቃ የሆነ ዲስፕሌይ ላይ የተቀመጡ ነገሮች ዝም ብላችሁ እያያችሁ እያነበባችሁ። የዚህ ግን ከተማው እንዳለ ሳይፈ ፈርስ ነዋሪ ተቀጥሮበት ወደ 7200 ነዋሪዎች ናቸው የተቀጠሩት። ልክ እንደ ድሮ ሰዎች አክት እያደረጉ እንዲኖሩ ማለት ነው። ስለዚህ ምንም አይነት ልብስ መልበስ አይፈቀድላቸውም፣ ላይክ ዘመናዊ ልብስ ምናምን። ስለዚህ አሜሪካ በቅኝ ግዛት ጊዜ የነበረችበትን ታሪክ፣ ባህል፣ ስራ ሁሉ የሚሰሩት ቀጥቃጭ ታያላችሁ። እንግዲህ በዚህ በሰለጠነ ዓለም ያው አንደኛው ዓለም የሚባለው ነው ስንት ቴክኖሎጂ በተስፋፋበት። እነዚህ ግን ስቲል የሚንቀሳቀሱት በፈረስ ጋሪ ነው። በፈረስ ጋሪ ሲሄዱ ታያላችሁ። ከዚህ በፊት አሚሾችን አሳይቻችሁ ነበር። አሚሽ ሪሊ ሃይማኖታቸው ቴክኖሎጂ እንዲጠቀሙ ስለማይፈቅድላቸው የነዚህ ግን ዊሊያምስበርግ ውስጥ ያሉት ግን ስራቸው ስለሆነ ልክ እንደ ድሮ ሰው አክት እያረጉ እንደ ድሮ ሰው ይሰራሉ፣ እንደ ድሮ ሰው ይንቀሳቀሳሉ ማለት ነው። ስለዚህ ዛሬ ይህንን ገራሚ ትዕይንት ነው የምናየው። ከተማቸው እንዳለ ነው፣ አልፈረሰም። ቸርቻቸው ልክ በ18ኛው መቶ ክፍለ ዘመን እንዳለ ነው ማለት ነው። ወደኋላ ነው የምንሄደው፣ በጊዜ ውስጥ የምንጓዘው። በጣም ሰፊ ስለሆነ ሁሉንም ላሳያችሁ አልችልም እንዳልኳችሁ። በተመጠነ ሰዓት ውስጥ ግን ለእናንተ እኔ ኦልሬዲ ወደ 3 ሰዓት የሚደርስ ጎበኘዋለሁ። ለእናንተ ግን ያው 10 ደቂቃ 15 ደቂቃ ባሳያችሁ፣ ምክንያቱም አንደኛ በጣም ሲረዝም ቪዲዮም ይበላሻል ማለት ነው። ቤቶቹ እንዳሉ ናቸው፣ በዛ ጊዜ ነበሩ ናቸው፣ አልፈረሱ። ነዋሪዎቹንም አሳያችኋለሁ። እያንዳንዱ ቤት በነገራችን ላይ ባጅ፣ እዚህ ጋር እንደምታዩት ባጅ ተሰጥቶኛል። ልክ ትኬት ስትቆርጡ ባጅ ይሰጣችኋል። ሶ ይሄንን ባጅ ከያዛችሁ በኋላ እያንዳንዱ ቤት እያንኳኳችሁ መግባት ትችላላችሁ፣ ነዋሪውን መተዋወቅ ትችላላችሁ። እንደውም እንደየቀኑ ወታደራዊ ስልጠና የሚሰጥበት ጊዜ አለ። እንዳልኩ 7200 ነዋሪ ናቸው። ቲያትር ቤት አለ፣ ድሮ የቲያትር ስቴጅ ላይ እንዴት እንደሚያሳዩ። ስለዚህ እሱን ነው የምትጎበኙት ማለት ነው። አሁን ይሄ እዚህ ጋር ጠዋት ስመጣ ወታደራዊ ትርኢት እየተለማመዱበት ነበር ይህን ቦታ። አሁን ግን የሉም። ፎቶ መነሳት ምናምን ትችላላችሁ። እና የታሪክ ሙዚየም ሲባል እንግዲህ በጣም እንዳልኳችሁ ብዙ ጊዜ የሚሰለች ነገር አለ፣ ወደ ኋላ ሄዳችሁ ጋዜጦች ምናምን ምናምን። ይሄ ግን ሪሊ በቃ ህይወታቸውን እየኖሩ ነው የምታያቸው። እና በጣም ነው የሚያስደንቀው። ለምንድነው ላይክ የማታደርጉት? ለምንድነው ሰብስክራይብ የማታደርጉት? ሰብስክራይብ እና ላይክ ማድረግ አትርሱ ማለት ነው። እንግዲህ ለልጆች ምናምን ደግሞ እንዴት እንደሆነ አስቡ እስቲ። በቃ የድሮ ታሪካቸውን ሲጎበኙ ምናምን። ግን አንድ የገረመኝ ነገር ማለት ነው፣ ኢማጂን የዛሬ 200 እና 300 ዓመት አሜሪካ እንዲሚያማምር ህንፃ ምናምን ነበራት ማለት ነው። እንግሊዞች ናቸው ነገሩ፣ አሜሪካን ስቲል ነገሩ። አሜሪካኖች ቤት የሚሰሩት እንደዚህ ነው። አሁን ያሉትን ቤቶች ብዙዎቹ ከዚህ የሚራራቁ አይደሉም፣ እውነት ለመናገር ማለት ነው። ላቸው በየቦታው የሚቀመጡ የቆሻሻ ገንዳዎች ራሱ እንደዚህ አይነት ኦልዲስ ናቸው።
ይችሉበታል ገንዘብ መሰብሰብ ስንት እንደሆነ ታቃላችሁ አሁን ይሄንን መግቢያ ለማግኘትና እንደምታዩት ይሄን በእያንዳንዱ ቤት ለመግባት ለመዞር ምናምን $50 ነው የምትከፍሉት እና ኢማጂን በቀን በሺ የሚቆጠሩ ሰዎች ናቸው የሚጎበኙት ይሄንን ቦታ በጣም ብዙ ቱሪስቶች ከመላው ዓለም ይመጣሉ ታሪክ እንደዚህ የገቢ ምንጭ ይሆናል ሌላው ዓለም ላይ ያው ምን ለማለት እንደምፈልግ ብዙዎቻችሁ ይገባችኋል ማለት ነው እኛ ታሪካችንን እንዴት ነው እናስተናግደው ሎክ እዚህ ጋር አሁን ይሄ ፈረስ ጋሪ ነው ወላችሁ እንዴ ነው የሚጓጓዙት እናንተ ቡክ አድርጋችሁ መጓጓዝ ይችላልላችሁ በዚህ በእንትኑ ምን ይላላችሁ በፈረስ ጋሪ ሁሉም ነዋሪዎችም በዚህ ሲሄዱ ታያችኋላችሁ እናንተም ፈረስ ጋሪውም ይሄድ በፈረስ ጋሪውም ይሄድ ይችላልላችሁ ለፈረስ ጋሪ ስንት እንደሚያስከፍል ታውቃላችሁ $55 ያስከፍሏችኋል በዚህ በፈረስ ጋሪው ከተማውን እያዞሩ ያሳዩዋችሁና $55 ያስከፍሏችኋል አልከፍልም አይዋለሁ እንደዚህ ለምሳሌ ይሄ እንግዲህ በዛ ዘመን ከነበሩ ቤቶች መሃል አንዱ ነው ንግባስቲ ሲያምር በዛ ጊዜ እንደዚህ ከተኖረ ምን አለ እንደዚህ ወደ ኋላ ተመልሼ በኖርኩኝ ነው የሚያስብለው ይምር በጣም ነው የሚያምረው በዛ ወይ ዊሊያምስበርግ የተባለው በርግ ማለት በጀርመንኛ የጀርመን ቋንቋ ነው ዳች መሰለኝ ብዙ እርግጠኛ አይደለሁም መታቆ ኮመንት ላይ አስቀምጡልኝ ግን በርግ ማለት ኦልድ ታውን እንደማለት መሰለኝ በእንግሊዘኛ ወይም የድሮ ከተማ እንደማለት መሰለኝ ሶ ዊሊያምስ የተባለው ዊሊያም በወቅቱ የነበረው ንጉስ ማለት ነው ይሄ በቅኝ ግዛት የተያዘችውን አሜሪካን የሚያስተዳድረው ማለት ነው አሜሪካ ዋና ከተማ ነበረች እቺ ዛሬ ዋሽንግተን ዲሲ ናት ግን እቺ አሜሪካ ዋና ከተማ ነበረች በዛ ጊዜ ሶ ዊሊያም ማለት በዛ ጊዜ የነበረው ንጉስ ነው የሚያስተዳድረው እና የከተማው ማፕ ይሰጧቸዋል እንደዚህ ትዞራላችሁ ማለት ነው ሰዎቹ አይ ቲንክ እንደነገሩኝ ይሄ ትክክለኛው ሰዓት አይደለም የመጣሁበት ምናልባት ወይ ተኝተዋል ምናምን እንጂ ይወጣሉ ደጃቸው ላይ ይቀመጣሉ ወዲ ያላሉ እርስ በርስ ያወራሉ አልጃቸውን ይዘው አሜሪካን እንደዚህ ጎበኛሉ ታሪካቸው ታሪክ ኦሬዲ አልፏል ታቃላችሁ በጣም አልፏል ያለፈ ነገር ነው እና ቸስ ያለፈ ነገር ገንዘብ ሲሰሩበት እንዲህ በሚሊየን ዶላር በአመት ሲያስገባ ስታዩ ዋው እኛ ከታሪክ ጋር መታረቅ አቅቶን እኮ በቃ ላይክ ታሪክን ለታሪከኛ መተው እና ማለፍ አቅቶን ስንት ዋጋ እንከፍልበታለን በታሪክና በቃ ሀገራችን ውስጥ እንደዚህ ታሪኮቻችን እኔ ገቢ ምንጭ አድርገናቸው በቃ በታሪክ መጋጨታችን ምናምን በቲክቶክ ወሬ ምናምን ትንንሹ ነገር ቀርቶ ላይ ሁሉን ነገር ገንዘብ ማግኛ መስሪያ አድርገ ነው ኤቭሪቲንግ በቃ እንትን ብለን የሆነ ብዙ ጊዜ በተለያየ ሀገር በጎበኛው ቁጥር በቃ ዊሽ አደርጋለሁ ግን እርግጠኛ ነኝ ባይ ሰም ሪዝን የሆነ ጊዜ ላይ ይሄ ሁሉ የምናየው ነገር በሙሉ እንደሚያልፍ እርግጠኛ ነኝ ይዋቸው እነዚህ እንደ ድሮ ለብሶ አንዱ ተቀጣሪ ነዋሪ ነው ችን ሴትዮ ይዋት ተቀጣሪ ናች ቤታቸው እነዚህ ምን ከፊትም ይመጣው ነው እዩት ይሄን ያኛው እንኳን ጎብኝ ነው ውሻ ያዘው ይሄኛው እንኳን እነዚህ ሁሉንም ያቸው ያቸው በቃ አክት ያረጉ መኖር ነው ስራቸው ያቸው ሲያወሩ እርስ በርስ ምናምን በቃ እንደዱሩ ጉድ ሞርኒንግ ሲባባሉ እርስ በርስ እንዴት ደስ ይላል በጣም ጠዋት ነው የመጣው መሰለኝ እንደውም ብዙ ነዋሪዎቹ አልወጡም በጣም ነው ደስ የሚለው ግን ያስቀናል ያስቀናኛል እኔ አሁን እንደዚህ ልክ ለራሴም ለሀገሬም እቀናለሁ እንደዛ ነው አንዳንዱ ቤቶች ደግሞ እንደዚህ መግቢያ ሰዓት ምናምን ይጻፍባቸው ይኸቸው ሲያወሩ ይሄኛው ደግሞ ይሄ ያኔ የባሪያ ንግድ ምናምን ያደረጉበት ቦታ የነበረ ነው እንደምታዩት ሰዓት አለው መግቢያ አሁን መግባት አይቻልም አይ ቲንክ እንቀጥል ይሄ ደግሞ ቸርቻቸው ነው እዚህ ጋር የምታዩት በዚያ ጊዜ የነበረው ቸርች ማለት ነው እስኪ እኔው ቸርቻቸው መስቀላቸው እዛ ጋ አለ ይሄ ቸርቻቸው መቃብር ነገር ነው ማለት ነው የተጻፈ ነገር የለም በጣም የሚያስገርም ነው ላይክ ታድለው ያስብላል ታድለው መላችሁ እንደዚህ አይነት ብርቅርቅ ነገር ስላላችሁ አይደለም ላይክ በቃ መታደል ማለት በዚህ ዘመን ዘመንን ቀደም ብሎ የኋላ ለኋላ ጥሎ እንደውም ሲሆን የኋላን ደግሞ የጀርባ ታሪክን የገቢ ምንጭ አድርጎ በዚህ መልኩ ኑሮን መቀጠል በጣም ያስቀና ነገር ነው ያስቀናችሁ እኔ በጣም ያስቀናኛል ሌላው ደግሞ እንደዚህ በየመንገዱ ላይ የምታዩ ትርኢት ነው ይነግሯቸዋል እንዴት ትግል እንዳደረጉ ከእንግሊዝ ቅኝ ግዛት ለመውጣት ማለት ነው በ18ኛው መቶ ክፍለ ዘመን እንዴት አይነት ትንቅንቅ እንደተደረገ ሉክ በድርጊት ነው የሚያሳየው እነዚህ ጥቁሮችም አሉ ያኔ People are living lives as ordinary and as extraordinary as yours. Now, I'm Kate from the Raleigh Tavern, and I have chores to tend to, so I guess I'll leave you with Fanny and Jacob. I'll tell them that I'm better. Yeah, I was coming to see if you wanted to take a walk with me to the Broken Branch with the sun. What?
Woman, I'd sit in front of this desk all day and all night. Oh, come on. Didn't you just say that you had work you had to do? Yeah. Now, I will be out as soon as I can. You're a little bit old, Miss. Tarikacho, what a man. Bye. Wow. Jacob, get this rent. Tomorrow, Mr. Anderson, I would prefer to stay here. And I prefer not have to repeat myself. በየጎዳናው በቃ ከዚህ ከተማው ላይ የምታዩት በየጎዳናው እንደዚህ እነሱ ሲነጋገሩ ሰው ቁጭ ብሎ ያለላችሁ ከስካሲው ነው በቃ አሁን የነጩ ትዛዝ ሰጠ ለጥቁሩ አዘዘው ሪችመንድ ሂድ ብሎ ዘገባ ወደ ቤቱ አይገርምም ለቲያትር ለ24 ሰዓት ቲያትር መቀጠር ግን ያስቀም ላይክ በቃ 24 አወርስ ናቸው ቲያትር ነው በቃ ቲያትር በሉት እንደዛ ወቅት ይያርጉ ተባለላችሁ ረፍት ሲወጡ ዘመዶቻቸው ጋር ሲሄዱ ብቻ ዘመናዊ ልብስ የሚለብሱት ማለት ነው በጣም ያዝናና በአንድ በኩል ስታየው ደግሞ በጣም ያስደስታል ላይክ ለአካባቢዎቹ በነገራችን ላይ የተወሰነ ማሻሻያ ብቻ ነው ያደረጉላቸው ለምሳሌ አስፓልት ተሰርቷል ከዛ ውጭ ግን ቤቶቹ እንዳለ ኦልዲስ ናቸው 18ኛው መቶ ክፍለ ዘመን ይላል እንደዚህ ይኖር ነበር አረ በስመ አብ ወጣ ይሊል ነው በቃ ይሊል ብዙ ፋብሪካዎች አሉ አይሚን እነዚህ የብረታ ብረት ምናምን እንዴት በመቀጥቀጥ ግብርናቸው እንዴት እንደነበር ምናምን ታውታላችሁ በቃ እየሰሩ ነው ላይቭና በቃ ወክ ያረጋችሁ ኤክሰርሳይዝም ነው ስፖርት ማለት ነው እና ብዙ ነገር ታያላችሁ አይ ዶንት ኖ ከዚህ ታያችሁ አይታችሁ አላቅም በቃ ስራቸው ነው እነሱ እየሰሩ ያሉት በጋሪ እንጨት ያመጣል ይደረድራል ምናምን በቃ ሙሉ ቀን ይሄን ሲያርግ ነው የሚውለው እዚህ ያሉት ምታያችሁ እንጨት ሰራተኞቹ በሙሉ ደሞዛቸው ለማወቅ አልጓጓችሁ ጋሪዎቻቸው ናቸው ሁሉም ነገር ኦልዲስ ነው በቃ ይወላቸው አሁን እቺ ደጇ ላይ ለመጡት ሰዎች ለመጡት ቱሪስቶች እንዴት እንደምትኖር እየነገረቻቸው ነውና what አይ መኪና እንኳን የቱሪስቶች ማማ ነው ማቆም ትችላላችሁ የሚፈቀድላችኋል ፓርኪንግ ራሱ በጣም ውድ ነው ላይክ ወደዚህ ወደ ውስጥ ገብታችሁ መኪና ለማቆምና እዛ ከከተማው ውጪ ለማቆም በጣም ዋጋው የሰማይና ምድር ያህል ይለያያል። እያንዳንዱ ቤት ደግሞ ተገቡና እንደዚህ ተቀመጣላችሁ። ገብቼ ተቀመጥኩ። ለታስጎበኛው ነው ቤቷ። It does, because they look American Indian-based. I'm sorry? They look American Indian-based. Yeah. That's a Tsongkhapa bird. That's a tortoise that would be found in rivers. These are both Tsongkhapa birds, okay? That's a typical hut. Mm-hmm. There's a woman grinding grain of some sort. ይሄ ገበጣ ነው የድሮ ሰዎች ቢጫወቱበት ነው አትለን አረ ገበጣ ነው በፍቅር ወዶ ጨዋታ ነው ላሳያችሁ እንዴ So this is the main kitchen The only thing that this kitchen lacks that there is in the palace kitchen is a bread baking oven I would believe that with Mr. Randolph's status as first king's attorney general ይሄን ደግሞ ምን እንዳለሽ ብታቆ የዛሬ 250 አመት በፊት የድሮ አባቶቻችን የሆኑ ጥራጥሬዎችንና ነገሮች የምግብ ነክ ነገሮችን ለማቀላቀል የሚጠቀሙበት ነበር ነው ኩምትለ እንዴ እናቴ የእንጨቱ ሙቀጫና ዘነዘና አሁንም ድረስ እኛ ቤት አገልግሎት ይሰጣሉ ብዙዎቻችንም ቤት ይመስለኛል አይደል የድሮ ፊልም ማይኑ መሰለኝ የሆነ የታሪክ ፊልም ስታይ ሆሊውድ የሰራቸው የድሮ ፊልሞች ስታይ በቃ እነሱን ተአለባበሳቸው አንዷኗራቸው ምናምን እንደዚህ ይላል በጣም ደስ ይላል ግን ቤታቸው ስቲል በጣም የሚያስገርም አሁንም አሜሪካ ውስጥ ብትፈልጉ ምታያቸው ቤቶች ከዚህ የተሻሉ አይደሉም እንደዚህ አይነት ቤቶች ናቸው የሚገነቡት በቅርብ እንግዲህ በአምስት አመት ውስጥ ከአምስት አመት በፊት ከአስር አመት በፊት የተገነቡ ቤቶች አይቻለሁ እና እንደውም ቪዲዮም ሰርቻለሁ ስለ ቤቶች አሳያቸዋለሁ እያንዳንዱ ቤት በነገራችን ላይ ባለቤቱ ምናምን ያን የነበረው ጀነራል ነው የጦር ጀነራል ምናምን ተጽፎባቸዋል ሙሉ ከተማ ነው እንግዲህ እንደዚህ ቲያትር የሚሰሩት እነዚህ ሰዎች አያሳዝኑ እንደዚህ ደግሞ ቲያትር መታዩባቸው ቦታዎች አሉ ይቁም አንዳንድ ጊዜ የቱሪስት መዳረሻ ሳይ በቃ ሽቀላቸው ነው የሚገርም
Oh, here are my macabre sofa. Here, man. ይወላችሁ አትክልት ቦታቸው ስጋ እየሰሩ ነው እነሱ ስራቸው ያኛው የጉብኝ ነው እሱ ስራቸው እየሰሩ ነው ቤታቸው ይሄንን ይመስላል ይሄ ውሃ የሚያወጡበት ነው ማለት ነው የውሃ ጉድጓዳቸው ቤታቸው ግን ያምራል በዛ ግዜ ራሱ ወቃተን ከብሎ የተሰራ እንደ ስቶሬጅ ነገርሽ ኤኒዌይስ ክብራን ተመልካቾቼ እንግዲህ ዊሊያምስበርግን የምትችሉ ጎብኙት እድሉ ያገኛችሁ በጣም ብዙ ነገር ተማሩበታላችሁ ማውራው ነው ስለአሜሪካን ታሪክ አይደለም አንድ ለላይፋችንም ብዙ ትምህርት እናገኝበታለን ለሀገራችን ብዙ ትምህርት እናገኝበታለን በያስባለው ሶ ጎብኙት በጣም አመሰግናለሁ ቴንክ ዩ ኔክስት ቪዲዮ ላይ እንገናኛለን ይመቻችሁ ባባይ ቻው